የተሸላሚ መሆናቸው በተለይም ለሀገራችን ኢትዮጵያ ከፍተኛ ዕውቅና ያስገኘላት ቀድሞም የነበረ ክብሯን አግልቶ ያሳየ በመሆኑ የቅዱስ ሲኖዶስ ምልአተ ጉባኤ አድናቆቱን ገልጿል። ለወደፊቱም ለሀገራችን አንድ ሀገራችን እድገትና ብልጽግና በመንግስት በኩል ለሚሰራው ማህበራዊና ልማታዊ ሥራ ቤተክርስቲያናችን አስፈላጊውን ድጋፍ በማድረግ ትቀጥላለች። ስድስተኛ ሀገራችን ኢትዮጵያ በጀመረችው የልማት አቅጣጫ በስፋት ለማስቀጠልና በተለይም የዜጎችን ከድህነት ለማላቀቅ በእጅጉ ተስፋ የተሰጠበት የአባይ ግድብ በተያዘው የግንባታ ሥራ ተፋጥኖ ግድቡ እንዲጠናቀቅና ሥራ እንዲጀምር ለማስቻል መላው የሀገራችን ህዝቦች አስፈላጊውን እገዛ በማድረግ እንዲቀጥሉ ቅዱስ ሲኖዶስ ያሳስባል። ሰባተኛ የቤተ ክርስቲያናችንን የአጠቃላይ መሪ እቅድ በተመለከተ ቀደም ሲል በቅዱስ ሲኖዶስ በተወሰነው መሰረት በጠቅላይ ቤተ ክህነቱ በኩል ወደ ተግባር እየተገባ መሆኑን ጉባኤው ከቀረበው ሪፖርት አዳምጧል። በቀጣይም ሥራው ተፋጥሮ እንዲቀጥልና ከካህናት ከምእመናን ከወጣቱም ጭምር የሚቀርቡ ወቅታዊ አብዮታዎች በመሪ እቅዱ እየተጠኑ አፋጣኝ ምላሽ እንዲሰጥ ተወስኗል። ስምንት በግንቦቱ ረክበ ካህናት በቤተ ክርስቲያናችን የተቋቋመ ሀገራዊ የሰላምና የእርቅ ኮሚቴ የአራት ወራት ሪፖርት ለጉባኤው አቅርቧል። ኮሚቴውም ያከናወነው የሰላም ተልእኮ ጉባኤው በአድናቆት ተቀብሎ በቀጣይም ኮሚቴው ከሀገር ሽማግሌዎች ከምሁራንና ከወጣቶች የተውጣጡ አባላትን አካቶ የሰላምና የእርቅ ሥራውን አጠናክሮ እንዲቀጥል በማሰብ ለዚህም የሚሆን አስፈላጊ በጀት መድበዋል። ዘጠኝ በሀገራችን በኢትዮጵያ በኦሮሚያ ክልል በሚገኙ ወገኖቻችን ላይ በደረሰው የሰው ሕይወት መጥፋትና ስደት ላይ በመነጋገር በጣም ለተቸገሩ ወገኖች በጊዜያዊነት የሚደርስ ምግብና አልባሳት ለማቅረብ እንዲቻል አስፈላጊውን ገንዘብ እንዲመደብ በቀጣይም በክልሉ ይህንን ችግር እየተከታተለ ዘለቄታዊ እርዳታ የሚያሰባስብ ኮሚቴ እንዲቋቋም ተወስኗል። አስረኛ የጌሮና ቡርጂ ዞኖች እስካሁን ድረስ በሲዳማ ሀገረ ስብከት ስር ሆነው መንፈሳዊ አገልግሎት ሲያገኙና ሲተዳደሩ የቆዩ ቢሆንም በአሁኑ ጊዜ ራሱን ችሎ ሀገረ ስብከት እንዲሆንላቸው የአካባቢው ነዋሪዎች ባቀረቡት ጥያቄ መሰረት ራሱን ችሎ ሀገረ ስብከት እንዲሆን ተወስኗል። 11ኛ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና በሩሲያ ኦርቶዶክስ ቤተክርስቲያን ሞስኮ መንበረ ፓትርያርክ መካከል ሊኖር ስለሚገባው ግንኙነት በተመለከተ ከቤተክርስቲያናችን የውጭ ግንኙነት መምሪያ በቀረበ ሪፖርት ላይ ጉባኤው ተነጋግሮ በሁለቱ አብያተ ክርስቲያናት የነበረው ጥንታዊ ግንኙነት ወደፊትም ተጠናክሮ እንዲቀጥል ተወስኗል። 12 በስዊድን ሀገር ሶደር ቴሌ ከተማን ማዕከል ያደረገ የቅዱስ አግናጢዮስ ኦርቶዶክስ ተዋህዶ ሴሚናሪ በመላው አውሮፓ ለሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ
ምእመናንና አገልጋይ ካህናት ስለ ቅዱስ ቤተ ክርስቲያናችን ጥንታዊ ያምነት ምህርትና የኦርቶዶክስ ተዋህዶ ነገረ መለኮት ስልጣና የሚሰጥ ከፍተኛ የትምህርት ማዕከል በመሆኑ በቤተ ክርስቲያናችን ስም እውቅና እንዲያገኝ በቤተ ክርስቲያናችን ስም እውቅና እንዲያገኝ ተወስኗል። አገልግሎቱን በስፋትና በብቃት እንዲያከናውን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስም የእውቅና ደብዳቤ እንዲደርሰውም ቅዱስ ሲኖዶስ ምልአተ ጉባኤ ወስኗል። 13 የ2012 ዓመተ ምህረት በጀት ዓመት የመንበረ ፓትርያርክ አጠቃላይ በጀት አስመልክቶ ከበጀትና ሂሳብ መምሪያ በቀረበው እቅድ ላይ በመነጋገር በቀረበው በጀት ላይ ማሻሻያ በማድረግ የ2012 ዓመተ ምህረት በጀት በማጽደቅ በሥራ ላይ እንዲውል ተወስኗል። 14 በአሁኑ ጊዜ በሀገራችን በተለያዩ አካባቢዎች እየታየ ያለው ችግር እንዲያበቃ እግዚአብሔር አምላክ ምህረቱን እንዲሰጠን የተጀመረው ሱባኤ እንዲቀጥል ተወስኗል። ጥንታዊትና ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን ከጥንት ጀምሮ የሀገር ባለውለታ እንደመሆኗ ሁሉ ወደፊትም በሀገራችን ኢትዮጵያ በመንግስትና በህዝቡ ትብብር ለሀገር አንድነትና ለዜጎች መብት መከበር ለሰው ልጆች እኩልነት ለሚደረገው አገራዊ ጥረት የበኩልዋን አስተዋጽኦ ከማድረግ አትቆጠብም። ሆኖም ለዚሁ ሀገራዊ ስኬት ከሁሉ በፊት በዜጎች መካከል መከባበርና ሰላማዊ አንድነት መኖር ቅድሚያ ሊሰጠው የሚገባ መሆኑን ቅዱስ ሲኖዶስ ያምናል። ስለዚህ ኢትዮጵያውያን ልጆቻችን ሁሉ በአሁኑ ጊዜ ለሀገራዊ አንድነታችን ሰላም ቅድሚያ የሚሰጠው መሆኑን አምናችሁ በአንድነት በሰላምና ተከባብሮ በጋራ ለመኖር ለመስራትም ሆነ ሰርቶ ለመበጸግ ሀገራዊ አንድነታችሁን እንድታጠናክሩ ቅዱስ ሲኖዶስ ጥሪውን ያቀርባል። የሀገራችን መንግስትም የሀገር ሰላም የዜጎች ደህንነትና በሰላም ወጥቶ መግባት ቅድሚያ የሚሰጠው ተግባር መሆኑን ክቡር የሆነው የሰው ልጅ ህይወት በምንም መልኩ በከንቱ መጥፋት የሌለበት መሆኑን ተገንዝቦ ሰላምን የማስከበሩን ሀገር የመጠበቁንና ዜጎቹን በሀገራቸው በእኩልነት ተሳስበው የሚኖርበትን መንገድ በመቀየስ መንግስታዊ ኃላፊነቱን እንዲወጣ ቅዱስ ሲኖዶስ አጥብቆ ያሳስባል። ፖፕ ፍራንሲስን ጨምሮ በውጭና በውስጥ ሀገር የምትገኙ በወቅታዊ የቤተ ክርስቲያናችን ጉዳይ አጋርነታችሁን ስለገለጻችሁ ልባዊ ምስጋናችንን እናቀርባለን። በመጨረሻም ከጥቅምት 11 እስከ 24 ቀን ለ13 ቀናት በቤተ ክርስቲያናችን መንፈሳዊና ማህበራዊ እንዲሁም ሀገራዊ ጉዳዮች ላይ ሲመካከር የቆየው የቅዱስ ሲኖዶስ ምልአተ ጉባኤ በሰላም ተጠናቆ በዛሬው ቀን በጸሎት ተዘክቷል። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ጥቅምት 24 ቀን 2012 ዓመተ ምህረት አዲስ አበባ ኢትዮጵያ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።